በዛሬው ፕሮግራማችን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና በአገራዊ ጉዳዮች ላይ የሰጡት መግለጫ በፊትም መጣለ ብሎ ጠየቀሱ ቡድን አደረጃቻሉ ተብሎ ጠየቀሱ አንዶ መጨረሻ በዚህ በዛም አድርጎ እነዚህ ሁለት ኮንዲሽኖችን በማስቀመጥ ነው አልመጣም ያለው የትግራይው ግጭት 5000 ህፃናትን ከወላጆቻቸው ለይቷል ስለመባሉ We're seeing thousands of children who are unaccompanied and separated from their parents. ከወላጆቻቸው የተነጠሉ በሺ የሚቆጠሩ ልጆችን እየተመለከተን ነው። ባቶ ዳውድ ኢብሳ መኖሪያ ቤት የሆነው ምንድነው የሚሉና ሌሎችም ጥንቅሮች ይዘናል። ፍሬውት ካሳ በማቅረብ አብሪያችሁ ቆያለሁ። መልካም ጊዜ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ መኖሪያ ቤት በፌደራል ፖሊስ መከበቡን ስማቸውን መጥቀስ የማይሹ የፓርቲው አንድ ከፍተኛ ኃላፊ ለቢቢሲ ማምሻውን አረጋግጠዋል። እኚህ ኃላፊ እንደሚሉት ሊቀመንበራቸው አሁን በምን ሁኔታ ላይ እንዳሉ የደህንነታቸውን ሁኔታም ማወቅ አልቻልንም ብለዋል። ገልገለናኖ ሰዓቲ አፍሪ ፋፍሪ ወላካ ግዱ ትናንት ከምሽቱ 4 ሰዓት እስከ 4 ተኩል ከአዲስ አበባ ፖሊስ ነው የመጣ ነው የሚሉ ሰዎች በር ሲያንኳኩ ነበር። በግቢያቸው ውስጥ የሚኖር የድርጅቱ አንድ አባል ዋቆኖል የሚባል ይህን ክስተት በቪዲዮ ቀርጾ ከውስጥ ሆኖ ሲያስተላልፍ ነበር። ከዚያ በኋላ በዚያ አካባቢ የሚያልፈውንም ሰው ፖሊሶች ሲያዋክቡም ነበር። ከዚህ ወዲያ ስለሆነው ነገር የሰማነው ውስጥ በመትገኝ ምግብ አብሳያቸው በኩል ነው። እሷ እንደነገረችን ፖሊሶች ለአቶ ዳውድ መንግስት ያቆሙላቸውን ጠባቂዎች ጭምር አንስተዋቸዋል። አቶ ዳውድ መኖሪያ ቤት ላይ ፖሊስ ከበባ መፈጸሙ ምናልባት ቅዳሜ ለት የሚኒስትሮች ምክር ቤት ሸኔና ህወሓት በሽብር ቡድንነት የመፈረጅ ውሳኔ ሐሳብ ማሳለፉን ተከትሎ ይሆን በሚል ከቢቢሲ ለቀረበላቸው ጥያቄ ኃላፊው ይህንን ብለዋል። ዲመሰነዱ ከወልቀበታ ፎልቀበቱ ኢሱሳ ዋና ሀደበን ጅሩ ከዚህ ጉዳይ ጋር ይገናኛል ወይስ አይገናኝም የሚለውን እስካሁን ያጣራነው ነገር የለም። ምክንያቱም ኦነግ በአገር ውስጥ በህጋዊ መንገድ ተመዝግቦ የሚንቀሳቀስ ድርጅት ነው። ስለዚህ ያም ጉዳይ ቢሆን ራሱ አገሪቱ ያላት ህግ አለ። በዚያ አግባብ ነው መጠየቅ ያለባቸው። ነገር ግን በጉልበት በሌሊት መምጣት የሽፍታ ተግባር ነው እንጂ ህጋዊ አካሄድ አይመስለንም። ጉዳዩ ላይ የመንግስትን ምላሽ ለማግኘት የፌደራል ፖሊስ ኮሙኒኬሽን ኃላፊን ጨምሮ ሌሎች የሚመለከታቸውን አካላት ለማግኘት በተደጋጋሚ ስልክ ብንደውልም ልናገኛቸው አልቻልንም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በተለያዩ አገራዊ ጉዳዮች ላይ መግለጫ ሰጥተዋል። አምባሳደር ዲና ሙፍቲ ዛሬ በጽፈት ቤታቸው በሰጡት መግለጫ የሱዳን መንግስት ቤንሻንጉል ጉሙዝ ክልል ይገባኛል ማለቱን አስነዋሪና ከህግ ውጪ ነው ሲሉ አጣጥለውታል። ከቀናት በፊት የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ኢትዮጵያ ዓለም አቀፍ ስምምነቶችን መጣስ ከቀጠለች ቤንሻንጉል ጉሙዝ ክልል ላይ የይገባኛል ጥያቄ ልታነሳ እንደምትችል አስጠንቅቆ ነበር። አምባሳደር ዲና ዛሬ በሰጡት መግለጫ የሱዳን ውጭ ጉዳይ ሚኒስቴር ያወጣው መግለጫ የኢትዮጵያን ሉዓላዊነት የሚጻረር ነው ብለዋል። የሱዳን መንግስት በኒሻንጉልን ጠቅሶ ያወጣው ነገር የኢትዮጵያን ሉዓላዊነት የሚጻረር ነው። ኢትዮጵያ እስከሆነ ያደረገችው ትዕግስት ለሰላም እንደነበር ለጉርብትና እንደሆነ በተለይ ለጎረቤት ሀገሮች የሚሰጠው ትኩረት ታላቁን የሱዳን ህዝብ ኢትዮጵያ እንደምታከብረው ነው። ጉርብትናው እንደምትፈልግ አብሮ መኖር እንደምትፈልግ ነገር ግን ይሄን የሚያደርገው ቡድን የሱዳንን ጥቅም የወከለ ቡድን ሳይሆን ከዚህ ቀደምም ስንለው እንደነበረው በሌሎች ተገፍቶ የሌሎችን ጥቅም ይዞ የሚሄድ እየሆነ መሆኑን ነው። ባደው ኢትዮጵያን ሁሉ የምታረገው ለሰላም ካላት ጽኑ ፍላጎት ነው። በተለይ ለሪጅኑ ካላት አክብሮት ነው። በጎረቤትና በኢትዮጵያ መካከል ደግሞ ግጭት በመፍጠር የሚጠቀሙ ሌሎች ኃይሎች ያሰፈሰፉ እንደሆነ ይሄን በተግባር ያያይች ስለሆነ ነው። ሱዳንና ኢትዮጵያ በተፈጥሮ ለም በሆነው ለርሻ ተስማሚው አልፋሽቃ የድንበር አካባቢ ይገባኛል በሚል ወታደራዊ ፍጥጫ ውስጥ ከገቡ ወራት ተቆጥረዋል። ሱዳን በትግራይ ግጭት መቀስቀሱን ተከትሎ በአካባቢው ያለው የኢትዮጵያ ጦር ቦታውን ለቆ ሲወጣ ስፍራውን መቆጣጠሯ በወቅቱ መገለጹ ይታወሳል። ከድንበር ውጥረቱ ባለፈም ሱዳን ግብጽና ኢትዮጵያ በህዳሴ ግድብ የውሃ ሙሌት ላይ የጀመሩት ድርድር አለውጤት መቋጨቱን ተከትሎ በአገራቱ መካከለ ያለው ውጥረት ተባብሷል። አምባሳደር ዲና በሁለቱ አገራት መካከለ በድንበር ጉዳይ የተከሰተው አለመግባባት ግን ከታላቁ የህዳሴ ግድብ ግንባታ ጋር እንደማይገናኝ ተናግረዋል። በአሁኑ ሰዓት የግድቡን ጉዳይ ከድንበሩ ጉዳይ ጋር የሱዳን መንግስት የሚያምታታው ነገር ፍጹም ተቀባይነት እንደሌለው መግለጽ እንፈልጋለን። በሌላም በኩል የአውሮፓ ህብረት ከኢትዮጵያ መንግስት ጋር ከስምምነት መድረስ ባለመቻሉ
ወደ ኢትዮጵያ ለመላክ አስቦ የነበረውን የምርጫ ታዛቢ እንዲቀርሙ ወሰኑን ይፋ አድርጓል። ህብረቱ ያልተሟሉ መስፈርቶች ያላቸው የምርጫ ታዛቢው ልዑክ ገለልተኝነትን ማረጋገጥ አለመቻሉና ልዑኩ የራሱን መገናኛ ስርዓቶች ወደ ሀገር ማስገባት አለመቻሉ መሆናቸውን ጠቅሷል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና በዚህም ላይ ማብራሪያ ሰጥቷል። ኢትዮጵያ ምርጫ ለመታዘብ ካቀደው የአውሮፓ ህብረት ጋር ያልተስማማችው ህብረቱ ሉዓላዊነትን የሚጻረር ጥያቄን በማቅረቡ መሆኑን አምባሳደሩ አብራርተዋል። ሁለት ነገሮችን ነው ያነሱት። ሁለቱም ነገሮች የኢትዮጵያ ሉዓላዊነት የሚጻረሩ፣ የኢትዮጵያ ንጻነት የሚዳፈሩ፣ የኢትዮጵያ ደህንነት አደጋ ላይ የሚጥሉ ናቸው። አንደኛው ቪሳሳት የሚባል መሳሪያ ከኢትዮጵያ የኮሙኒኬሽን ቴክኖሎጂ ውጪ ይዤ ካልገባሁ የሚል ኢትዮጵያ ሁለት ነገሮች ናቸው። አሁንም ከዚህ በፊትም የ6ኛ ምርጫ ነው። ከዚህ በፊትም በተደረጉት ምርጫዎች እንዲህ አይነት ጥያቄ ከታዛቢዎች ቀርቦ አያውቅም። ሁለተኛ አሁን ባለው ነባራዊ ሁኔታ ደግሞ የምርጫ ታዛቢዎች የሚሄዱባቸው ቦታዎች በሙሉ በናሽናል ቴሌኮሙኒኬሽን ሲስተም አክሰሰብል ናቸው። እሱ መጠቀም ይችላል። ከዚህ ውጪ የኛ ቴሌኮሙኒኬሽን ሲስተም ቴክኒካሊ የማይቆጣጠረውን መሳሪያ ይዤ ልግባ ማለት ላስተዳድርህ ማለት ነው። ሌላ ምንም ጥያቄ የለውም። ባይ ዘ ወይ ክሊር ነው። ላስተዳድራችሁ ፐርፐዙም አይታወቅም ለምን ፐርፐዝ እንደሆነ። ለምርጫ መታዘብ ከሆነ ሴኩሪቲ ሴፍ ነው፣ አክሰሰቢሊቲ ይኖራል፣ ቴሌኮሙኒኬሽን ይኖራል። ኑና እዩ ተብሏል። ስለዚህ ቪሳት የሚባል የራሱን ይዞት የምጭኖት የሚመጣው ነገር አለ። እሱን ጭኜ ካልመጣው የሚል ነው አንዱ። ሁለተኛው የምርጫ ኮሚሽንን የምርጫን ውጤት ሰርቲፋይ የሚያደርገው መግለጫ የሚሰጠው ስለ ምርጫ ሂደት ውጤቱን የምርጫ ኮሚሽን ነው። ምርጫ ኮሚሽን ኢንዲፐንደንት ነው። የምርጫ ኮሚሽን ከመግለጫ ከመስጠቱ በፊት እኔ መግለጫ ይሰጣለሁ ነው ያለው ስለ ምርጫው። ይህን አትችልም። ሲጀመር ምርጫችንን ሰርቲፋይ የሚያደርግልን በዋናነት ኢትዮጵያ ህዝብ ነው። ቀጥሎ የኢትዮጵያ ምርጫ ኮሚሽን ነው እዚህ የተቋቋመው። ኢንዲፐንደንት ነው ተብሎ ነው የተቋቋመው። እኔ ያልፈቀድኩት ምርጫ አይሆንም ነው። በዚህ ምክንያት ነው በፊትም እመጣለሁ ብሎ የጠየቀው እሱ። ቡድን አደራጅቻለሁ ተብሎ የጠየቀው እሱ። አንድ በመጨረሻ በዚህ በዛም አድርጎ እነዚህን ሁለት ኮንዲሽኖችን በማስቀመጥ ነው አልመጣም ያለው። ይህን እንግዲህ በራሱ የሚተማመን ሀገር፣ ነጻ ሀገር፣ አንተ ቤት ውስጥ ገብቼ መደብ ላይ ትተኛለ፣ አልጋ ስር ትተኛለ፣ ወንበር ላይ ቁጭ ብለህ ታድራለ የሚል ኃይል የሚፈቅድ አገር እና መንግስት ሊኖር አይችልም በዓለም ላይ። ደግሞ አጫጭር ዜናዎችን ላሰማችሁ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ለሁለት ቀናት የሥራ ጉብኝት ዛሬ ረፋድ ወደ ሱዳን ማቅናታቸው ተገልጿል። ፕሬዝዳንት ኢሳያስ ከሀገሪቷ ከፍተኛ ባለስልጣናት ጋር በወቅታዊ ቀጠናዊ ጉዳዮች እንዲሁም በሁለቱ ሀገራት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ጸጥታዊና ወታደራዊ ትብብር ላይ መነጋገራቸውን የማስተዋቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው ላይ አስታውቀዋል። ሰባኪ ዩጭፋ የሀገር መከላከያ ሰራዊት ክስ እንደሚመሰረትበት መግለጹን ተከትሎ ወታደራዊ የደንብ ልብሱን ለብሳችሁ ኑ አላልንም ሲል ምላሽ ሰጥቷል። የሀገር መከላከያ የሰራዊት አባላቱን የደንብ ልብስ የለበሱ ሰዎች ክብር ባልጠበቀ መልኩ በቪዲዮና ፎቶ ቀርጾ በአደባባይ እንዲሰራጭ በማድረጉ ነብይ ዩጭፋ ላይ ክስ መሰረታለው ማለቱ ይታወሳል። ቢሊዮነሮቹ ቢል ጌትስ እና ባለቤቱ ሚሊንዳ ጌትስ ከ27 ዓመታት በፊት የመሰረቱትን ትዳር ማፍረሳቸውን ይፋ አድርገዋል። ቢል ጌትስ እና ባለቤቱ ከዚህ በኋላ እንደ ጥንዶች ሆነን መቀጠል አንችልም ብለዋል። ቢሊዮነሮቹ ጥንዶች በ27 ዓመታት የትዳር ዘመናቸው 3 ልጆችን ያፈሩ ሲሆን በተለያዩ ዘርፎች ድጋፍ የሚያደርገውን ቢል ኤንድ ሚሊንዳ ጌትስ ፋውንዴሽንን አቋቁመዋል። በቅርቡ የፕሬዝዳንት ጆ ባይደን አስተዳደር የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ አድርገው የሾማቸው ጄፈር ፌልትማን በቀጠናው ወዳሉ ሀገራት ጉዞ ማድረግ መጀመራቸውን የአሜሪካ የውጭ ጉዳይ ቢሮ አስታውቋል። ልዩ መልእክተኛው ከሚያዝያ 26 እስከ ግንቦት 5 2013 ዓ.ም ባሉት ቀናት ወደ ግብጽ፣ ኢትዮጵያና ኤርትራ እንዲሁም ሱዳን ያቀናሉ ተብሏል። ዜናዎቹ እነዚህ ናቸው። የትግራይ ግጭት 5000 ህጻናትን ከወላጆቻቸው ለይቷል ተብሏል። ይህን ያለው የህጻናት አድን ድርጅት ወይም በእንግሊዘኛው Save the Children ነው። አጭር ዘገባ ይዘናል። ህጻናት አድን ድርጅቱ እንዳለው በትግራይ የተከሰተውን ግጭት ተከትሎ በሺዎች የሚቆጠሩ ከወላጆቻቸው የተለዩ ህጻናት በስደተኛና ጊዜያዊ መጠለያ ጣቢያዎች ውስጥ ይገኛሉ። Save the Children እንደሚለው ከወላጆቻቸው የተለዩ ህጻናት ለረሃብ፣ ለአካላዊና ጾታዊ ጥቃቶች ተጋላጭ ናቸው። ማቲው ሹጉሩ የሴቭ ዘ ቺልድረን የሰብአዊ ድጋፍ ዳይሬክተር ናቸው። ልጆቹ ያሉበትን ሁኔታ ሲገልጹ እንዲህ ይላሉ። We're seeing thousands of children who are unaccompanied and separated from their parents. Children like Rahel, children like Arsima who are ከወላጆቻቸው የተነጠሉ በሺ የሚቆጠሩ ልጆችን እየተመለከተን ነው።
ህፃን ራሄልን ህፃን አርሴማን የመሰሉ ልጆች ጦርነቱን ሸሽተው በኢመደበኛ መጠለያ ውስጥ በመስራቅ ትግራይ ነው የተጠለሉት። የህፃናት አድን ድርጅትና ሌሎች በጎ አድራጊዎች እነዚህ ልጆች ለመርዳት የሚቻላቸውን ሁሉ ያደረጉ ነው። በስነ ልቦናም እንዳይጎዱ ከለላም እንዲያገኙ የተቻለንን እያደረግን ነው። ነገር ግን ጥቃትም እንዳይደርስባቸው እንሰጋለን። የሚኖሩበት መጠለያ በአንድ ክፍል 50 ሰዎች ነው የሚያድሩበት። ይህ ደግሞ ለጥቃት ተጋላጭ ሊያደርጋቸው ይችላል። of abuse of violence and of other horrific acts. ድርጅቱ የሰብአዊ እርዳታ አቅራቢ ድርጅቶች ለበርካታ የክልሉ ስፍራዎች እርዳታ ማቅረብ ባለመቻላቸው ጻናቱ ያለምንም ድጋፍ ራሳቸውን ለመርዳት ጭምር እንደተዳረጉ ገልጿል። ፔርታ ስትሬት የሴቭ ዘ ቺልድረን የጤናና አስቸኳይ እርዳታ ክፍል ባልደረባ ናቸው። በትግራይ የጤና እንክብካቤ መሰረታዊ አቅርቦት ተሽመድምዶ እንደሚገኝ ለቢቢሲ ተናግረዋል። A lot of the healthcare facilities in Tigray are not functioning at the moment. በትግራይ ከጤና ጋር የተያያዙ መሰረተ ልማቶችና መሰረታዊ አቅርቦቶች በተገቢ እየሰሩ አይደለም። በጦርነቱ ምክንያት ወድመዋል። ከጤና ጋር የተያያዙ ቁሳቁሶች ያሉባቸው ብዙ መጋዘኖች ወድመዋል አሊያም ተዘርፈዋል። የጤና አቅርቦቱን ለመጀመሪያ ጊዜ ስንጎበኛ የነው ነገር ቢኖር መሰረታዊ የጤና መጠበቂያ አቅርቦቶች እንኳን እንደሌሉ ነው። አሉ የሚባሉት የጤና ቁሳቁሶችና ተቋማት ወይ ወድመዋል ወይም ከአገልግሎት ውጪ ሆነዋል። Tends to be damaged or destroyed. ከስድስት ወራት በላይ በቆየው የትግራይ ጦርነት ከ1.7 ሚሊዮን ነዋሪዎች በላይ ቀያቸውን ጥለው ተሰደዋል። የተባበሩት መንግስታት ድርጅት ግጭቱ በክልሉ የከፋ የሰብአዊ ቀውስ ሊያስከትል ይችላል ሲል ያስጠነቅቃል። ተመድ ህፃናት የሚያጠቡና ነፍሰ ጡር እናቶች ከፍተኛ የሆነ የምግብ እጥረት ያጋጠማቸው ስለመሆኑ የሚያሳዩ መረጃዎች አሉኝ ይላል። ይህ በእንዲህ እንዳለ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት የሆነው አምነስቲ ኢንተርናሽናል የአፍሪካና የተቀረው ዓለም መሪዎች በትግራይ ስላለው የሰብአዊ መብት ጥሰት ድምጻቸውን ከፍ አድርገው እንዲያሰሙ ጥሪ አቅርቧል። አድማጮቻችን ለዛሬ ያዝናቸውን እነዚህ ሆነበሩ። ስለተከታተላችሁን እጅግ አድርገን ነው እናመሰግናለን።